ምንድን ነው የሚለውን አንድ በአንድ አስረዳቸዋለሁ። አንድ ነገር ቢዝነስ ጀምሮ የሆነ ነገር ጀምራችሁ ከመጀመሪያው እስከ መጨረሻው መፈጸም አለባችሁ፣ ይህን እንድ ማዳመጥ አለባችሁ ማለት ነው። ስለዚህ የፍቅር ማዕድ ምንድን ነው የሚለውን በደንብ አስረዳቸዋለሁ ማለት ነው። ኢንቦክስ ላይም የተለያዩ ጥያቄዎች ይመጡልኛሉ፣ እነሱን ጨምሬ በደንብ አስረዳቸዋለሁ ማለት ነው። እንግዲህ የፍቅር ማዕድ ባጭሩ እቁብ ነው። እቁብ ማለት በነገራችን ላይ ይከብዳል፣ ግን ከእቁብ ጋር የተያያዘ ነው ተብሎ ነው እንትን ያለው። ያው እንደ ይሄ ባህላዊውን ወደ ዘመናዊ ባጭሩ መቀየር ነው፣ በዲጂታላይዝድ አድርጎ በሲስተም ማድረግ ነው ይሄ እንትኑ ማለት ነው ዋና አላማው። ስለዚህ ያው እንዴት ነው ስራውን የሚሰራው፣ እንዴት ነው መጀመር የሚቻለው የሚለውን አንድ ባንድ አሳያችኋለሁ ማለት ነው። ወይም ትሰሙታላችሁ፣ እስከ መጨረሻው አዳምጡት። ስለዚህ አሁን የተሻለው ከሐምሌ አንድ ጀምሮ እንደ አዲስ ተጀምሯል። እሱ እንግዲህ ምንድን ነው እንዴት ነው ስራውን የምንሰራው የሚለውን ሳሳያችሁ፣ ለምሳሌ አሁን በባህላዊ እቁብ የምናውቀው ምንድን ነው፣ ለምሳሌ ስምንት ሰው ሆኖ ቢጀምር እሱን ስምንት ሰው መጀመሪያ አንድ ሰውን ቢደርሰው የስምንቱ አንድ ላይ ተጠራቅሞ ነው፣ ወይም መጨረሻ ላይ ሊደርሰው ወይም መሀል ላይ ሊደርሰው ይችላል። ግን ስምንት ወር ግዴታ መጣል አለበት። ይሄ ግን እንደዛ አይደለም። ለየት የሚያደርገው ይሄ አንዴ ትጥላላችሁ ማለት ነው። አንዴ ብቻ ነው የሚጣለው። በኋላ አሳያችኋለሁ። አንዴ ትጥላላችሁ ብሩን። አሁን ዝቅተኛው 5000 ብር ነው። ከ5000 ብር ጀምሮ አለው። አራት ደረጃዎች አሉት፣ አሁን አዲስ የጀመሩት ማለት ነው። ስለዚህ ከነሱ ከአራት ደረጃዎች ውስጥ አንዱን ዝቅተኛውን ለምሳሌ ብናይ፣ ዝቅተኛ የሆነውን ቅድም ነግሬ ለምሳሌ እዚህ ጋር ማየት ይቻላል። ጥቅል ዋን፣ ጥቅል ቱ፣ ጥቅል ስሪ፣ ጥቅል ፎር እያለ ይሄዳል ማለት ነው። ስለዚህ የመጀመሪያውን ለምሳሌ ብናይ 5000 ብር ይላል አይደለ? 5000 ብር ለመጣል 5000 ብር አንዴ ትጥላላችሁ። መመዝገቢያ 1010 ብር ነው። ስለዚህ አንዴ ብቻ ነው የምትጥሉት። ስለዚህ ይህንን 5000 ብር ከጣላችሁ በኋላ ምንድን ነው የምታደርጉት? አንደኛ ዙርና ሁለተኛ ዙር አለው። ለምሳሌ አንደኛ ዙር 40000 ይደርሳቸዋል ማለት ነው። ስለዚህ አሁን እሱን እንደሱ ጥዬ 5000 ብር ጥዬ መቼ ነው የሚደርሰኝ የሚል ጥያቄ አለ። መቼ ነው የሚደርሰኝ የሚለው በአንድ ሳምንት ውስጥም ሊሆን ይችላል። በጣም ፈጣን ከሆናችሁ በአንድ ሳምንት ውስጥ ወይም ደግሞ ከዛም በላይ አንድ አመትም ሊሆን ይችላል። እንግዲህ ምንድነው ስራውን የምትሰሩት? ለምሳሌ በእናንተ ስር ሁለት ሰው ነው ኢንቫይት እንድታደርጉ ሲስተሙ እንትን የሚላችሁ የሚያስገድዳችሁ ማለት ነው። ስለዚህ ሁለት ሰው ለምሳሌ አንድ ሰው አስመዘገበ፣ ለምሳሌ እኔ ገባው ልበል እና 5000 ብር መመዝገቢያ 1010 ብር፣ ከዛ በእኔ ስር 2000 ማለት ሁለት ሰው ገቡ ልበል። ከዛ ሁለት ሰው ገቡና በእነሱ ደግሞ ሌላ ሰው ሁለት ሰው ያስገባሉ። እንደዛ እያለ ስምንተኛ ለምሳሌ በእኔ ስር 8 ሰው ሲደርስ የትኛው ላይ የትኛውን እቁብ አገኛለሁ ማለት ነው? አንደኛ ዙር ያለውን 4000 ላይ ያለውን ማለት 40000ን አገኛለሁ ማለት ነው። ስለዚህ 40000 ብር አገኛለሁ ማለት ነው። አሁን ቅድም የባህላዊ እቁብ ያልኳቸው ለምሳሌ 8 ሰው በሰፈር ቢገባ አንድ ሰው መጀመሪያ ላይ ቢደርሰው የስምንቱንም አንድ ላይ ያገኛል። ግን ግዴታ እስከ 8 ወር በየወር መጣል አለበት። ይሄ ግን አንዴ ብቻ ለምሳሌ 5000 ብር ከጣላችሁ አንደኛው ዙር ላይ ስደርሱ በእናንተ ስር 8 አንድ ሰው መጀመሪያ ሲገባ ቅድም ነግሬያቸው ሁለት ሰው ነው። በሁለቶች ስር ግን እያለ እስከ 8 ሰው ሲደርስ ያንተ በእኔ ስር ያሉት 40000 ብሩን አወጣለሁ ማለት ነው። አሁን ሁለተኛው ዙር እንዴት ነው መግባት የምችለው? እንደዚህ ያል ጥያቄዎችም ተጠይቂያለሁ። ሁለተኛው ዙር ላይ 40000 ላይ ደረሳችሁ፣ አንደኛው ዙር ከገባችሁ በኋላ ከዛ ላይ አሁን እንደገና ተመልሼ ታች ገብቼ ላሳያችሁ። አሁን እዚህ ጋር እንደምታዩት እዚህ ላይ እንትን አሉ ሰንጠረዥ አለ። ይህን ማንበብ ትችላላችሁ፣ እንትኑንም ልልክላችሁ ፈልጋ እችላለሁ። ስለዚህ አሁን 40000 ብር ከደረሳችሁ በኋላ 10% ይቀነሳል። 10% ይቀነስና ቀሪ 36000 ይሆናል። 15000 ብር ወደ ሁለተኛው ዙር እንድትገቡ የሚያደርጋችሁን እንትን ትጥላላችሁ ማለት ነው። ከዛ 21000 ብር በኪሳችሁ ታደርጋላችሁ ማለት ነው። ለምን? ወደ ሁለተኛው ዙር መቀጠል ስለፈለጋችሁ። አይ አልፈልግም ካላችሁ ግን ከዚ ላይ ስንቱን ትወስዳላችሁ ማለት ነው? 10% ተሰልቶ ከ40 ሺህ ላይ
ያንን መውሰድ ትችላላችሁ ማለት ነው። አልፈልግም ከዚህ እንትኑ መውጣት ፈልጋለሁ ካላችሁ ይሄ 21 ሺህ ብር በኪሳችሁ የሚሆነው መቀጠል ስትፈልጉ 15 ሺህ ብር ወደ ሁለተኛው ዙር። ሁለተኛው ዙር ላይ 120 ሺህ ብር ነው አይደለ? ከላይ አይታችሁታል አይደለ? ሁለተኛው ዙር ላይ እንደምታዩት 120 ሺህ ብር ነው። ከዛ ለመድረስ ነው ያኛውን ፕሮሰስ ማድረግ ያለባችሁ ማለት ነው። ስለዚህ እንደዚህ ያለ ሶስተኛው ዙርም እንደዚህ ያለ ይቀጥላል ማለት ነው። ጥቅል ሁለት ላይ እንግዲህ 10 ሺህ ብር ነው የመጀመሪያ መመዝገቢያ፣ 2000 ብር 2000 ብር ነው እያለ ልክ ቅድም ባስረዳችሁ መንገድ ይሄዳል ማለት ነው። ስለዚህ ይሄ እንትን ይሄ የፍቅር ማዕድ ማለት ነው። ይህንን ይመስላል አሰራሩ ማለት ነው። አሁን አንድ ሰው በእኔ ሊንክ አሁን በእኔ ሰው አንድ ሰው ቢመዘገብ 1010 ብር ምን ይላል? ለመመዝገቢያ እንትን ይላል ያስገባል። ከዛ እሱ ምን ያደርጋል መሰላችሁ? 10 መስሪያ ቤቶች አሉት ኢትዮጵያ ውስጥ ባሉ ማለት ነው። በየክልል ከተሞች አሉ። አዲስ አበባ ላይ ለምሳሌ 2 መስሪያ ቤት አለ። እናንተ ባላችሁበት ላይ ታስገባላችሁ ሄዳችሁ በአካል። አይ እኔ በአካል አልፈልግም ባለውበት ቦታ ላይ ሁሉን ነገር መጨረስ እችላለሁ ካላችሁ የፍቅር ማዕድ ሰራተኞች አሉ፣ ሶሻል ሚዲያ ላይ የሚሰሩ ለምሳሌ ቴሌግራም ላይ ይሰራሉ። በእነሱ እነሱን ከፈለጋችሁ ቴሌግራም ላይ አገናኛችኋለሁ ማለት ነው። ታስገባላችሁ ያንን ከፍቅር ማዕድ ጋር የሚሰሩ 4 ባንኮች አሉ። አማራ ባንክ፣ ንግድ ባንክ፣ አዋሽ ባንክ እና ኦሮሚያ ባንክ አለ። ስለዚህ ከዛ ውስጥ በአንዱ ታስገቡና ደረሰኙን ትልኩላችኋላችሁ በቴሌግራም። እኔ በአካል ነው የምፈልጉ ካላችሁ በአካል ሄዳችሁ ታስገባላችሁ የተመዘገባችሁበትን ማለት ነው። ስለዚህ ከዛ በመቀጠል ምንድን ነው የምታደርጉት? ደረሰኝ ይሰጧችኋል እነሱ። ያንን ያስገባችሁበትን ደረሰኝ አለ፣ እሱን ደረሰኝ ይሰጧችኋል ማለት ነው፣ ይልኩላችኋል ባላችሁበት። ለምሳሌ እንደ ሳምፕል እዚህ ላይ ቴሌግራም ላይ የተላከ አለ፣ እንደዚህ ያለ ደረሰኝ ይልኩላችኋል ማለት ነው። ስለዚህን ደረሰኝ የት ላይ ታስገባላችሁ? ሲስተሙ ላይ ታስገባላችሁ። ሲስተሙ ላይ እንዴት ነው የምገባው ካላችሁ፣ ለምሳሌ አንድ ሰው ኢንቫይት የሚያደርጋችሁ ሰው የእናንተን ሙሉ ስምና የባንክ አካውንት ስልክ ቁጥር አድርጎ ይቀበላችኋል ማለት ነው። እሱ ይቀበላችሁና ሲስተሙ ላይ ያስመዘግባችኋል። ካስመዘግባችሁ በኋላ የዩዘር አይዲ እና ፓስዋርድ ክሬት አድርጎ ወይ በኢሜይል ወይም ደግሞ ቅድም እንደነገርኳችሁ በቴሌግራም ይልክላችኋል ማለት ነው። ለምን? ወደ ሲስተሙ ለመግባት ማለት ነው። ስለዚህ እንደዛ አድርጎ ከላከላችሁ በኋላ ሲስተሙ ላይ አፕሊኬሽን አለው። የራሳችሁ አፕሊኬሽን ክሬት የተደረገ አፕሊኬሽን ስላላቸው በዛ መግባት ትችላላችሁ ማለት ነው። ያንን ኢንቫይት ያደረጋችሁን ሰው ዩዘር አይዲ እና ምንድን ነው ፓስዋርድ ይሰጣችኋል። በዛ ትገባላችሁ ማለት ነው። ከገባችሁ በኋላ ምን ታደርጋላችሁ? 5000 ብር ታስገባላችሁ። ቅድም በነገርኳችሁ ከፍቅር ማዕድ ጋር የሚሰሩ ባንኮች 4 ባንኮች አሉ ብያችኋለሁ። በዛ በአንዱ ታስገቡና ተረኛ ለሆነው ሰው ታስገቡለታላችሁ። አሁን እዚህ ላይ በደንብ እንትን ማለት አለብኝ። ኢንቫይት ላደረጋችሁ ሰው አይደለም ብሩን የምታስገቡለት፣ በደንብ ጥንቃቄ ማድረግ አለባቸው። ከኢንቦክስም ስላደረጋችሁ ላይ ማለት ነው። ኢንቫይት ላደረጋችሁ ሰው አይደለም ይህንን ቁሙን የምታስገቡለት። እዛ ሲስተሙ ላይ ስትገቡ ማን ነው ተረኛው የሚለውን ያሳያቸዋል። ራሱ ሲስተሙ ያሳያቸዋል፣ የትኛውን ማን ነው ተረኛ የሚለውን ያሳያቸዋል። ተረኛ ለሆነው እንትን ታስገባላችሁ። ቁጥሩ አለ እዛው ላይ የምታስገቡበት የባንክ ቁጥር አለ፣ ሙሉ ስም አለ። በዛ መሰረት ታስገቡና እንትኑ ራሱ ያ ተረኛው የሆነው ሰው አፕሩቭድ ያደርጋችኋል ማለት ነው። አፕሩቭድ ካደረጋችሁ በኋላ እናንተም ልክ በዚህ በሲስተሙ ላይ አሁን ባሳየኋችሁ መንገድ እዛ ላይ ትመዘግባላችሁ ማለት ነው። ይህን ካልገባችሁ ኢንቦክስ ላይ አውሩኝ፣ በደንብ አስረዳችኋለሁ ማለት ነው። ስለዚህ አመዘጋገቡ ይህንን ይመስላል ማለት ነው። ስለዚህ ለመመዝገብ እንግዲህ የሚያስፈልጋችሁ ቅድም ነግሬያችኋለሁ፣ የእናንተ ሙሉ ስም፣ ስልክ ቁጥር፣ ኢሜይል እና የባንክ አካውንት፣ በቃ እነዚህ 4 ነገሮች ያስፈልጓቸዋል። እሱን ለማን ነው እንትን የምትስሉት የምትሰጡት? እናንተን ለጋበዛችሁ፣ ለምሳሌ እኔ እናንተን እንትን ብላችሁ እሱን አድራሻ ትሰጡኛላችሁ። በዛ አድራሻ መሰረት እሞላላችኋለሁ። ከዛ በመቀጠል ለምሳሌ እኔን ነው እንትን ያልኩ እንጂ
ኢንቫይት ያደረጋችሁ ሰው ሌላ ሊሆን ይችላል። ስለዚህ ኢንቫይት ላደረጋችሁ ሰው እሱን ሰብትና የበስ መዘግባችኋል። ከዛ በኋላ ቅድም እንደነገርኳችሁ ፓስዋርዱን ሁሉን ምንትን ይላችኋል፣ ትገባላችሁ። ተረኛ ለሆነ ሰው ያንን 5000 ትጥላላችሁ። አሁንም ደግሜ እናገራለሁ፣ ኢንቫይት ላደረጋችሁ ሰው አይደለም ብሩ የሚገባው፣ ለተረኛ ለሆነ ሰው። ተረኛ ለሆነ ሰው እንዴት ነው ማውቀው ካላችሁ፣ እዛው ላይ ሲስተሙ ላይ ታገኙታላችሁ። ይህንን በደንብ ማወቅ አለባችሁ። እንግዲህ ሌላው የዚህ የፍቅር ማዕድ ራሱን የቻለ ላይሰንስ አለው። እዚህ ላይ እንደምታዩት እዚህ ላይ ማየት ትችላላችሁ። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ይላል። እዚህ ላይ ደግሞ በአዲስ አበባ ከተማ አስተዳደር ንግድና ቢሮ ይላል። እዚህ ላይ እንደምታዩት ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እንደምታዩት ቲናምብር አለው። ራሱን የቻለ ታክስ እየከፈለ ግብር እየከፈለ የሚኖር ድርጅት ነው ማለት ነው። ስለዚህ እዚህ ላይም በደንብ ማየት ትችላላችሁ ማለት ነው። አስተማኝ እናንተ መረጃ መጠይቅ ከፈለጋችሁ ያላችሁበት ቢሮ ስላለ ቢሮ ሄዳችሁ ሁሉን ነገር ቼክ ማድረግ መጠየቅ ትችላላችሁ ማለት ነው። እዚህ ላይም እንደምታዩት በኢሜጅ መሰረት አለ እንዴት እንትን እንደምትሉ። ለምሳሌ አንደኛ ዙር 5000 ብር እዚህ ላይ ይጥላል። ኤ ቢ ሲ እያለ ይቀጥላል ማለት ነው። ቅድም እንደነገርኳቸው ለምሳሌ ኤ ሁለት ሰው ቢያስገባ እነዛ ሁለት ሰዎች ደግሞ ልክ እንደናንተ ሁለት ሰው እያስገቡ እንደዛ እያለ ስምንት ደረጃ ላይ ስምንት ሰው ሲደርስ ይህንን 40 ሺውን ታገኛላችሁ ትወስዳላችሁ ማለት ነው። አሁን ሁለተኛ ለምሳሌ አሁን እኔ አቅሙ አለኝ እቁቡ ላይ ጥቅል ሁለት ላይ ነው መግባት የምፈልገው የሚል ሰው 10 ሺህ ያስገባል። ከዛ የመመዝገቢያ 2020 ብር ያስገባል። የመጀመሪያ ዙር 8 ሰው ካስገባ በስሩ ካስገባ በኋላ ከእንግዲህ አንድ ሰው በሱ ስር ሁለት ሰው ብቻ ነው እሱ ማስመዝገብ የሚፈለግበት። ከዛ እና ሰዎች ደግሞ እያለ እያስመዘገቡ ሁለት ሰው እያሉ እያንዳንዳቸው ሁለት ሰው አስመዘገብ አይደለ፣ አንዱ ሁለት ሰው ያስገባል፣ ሌላኛው ደግሞ ሁለት ሰው፣ 4 ሰው ማለት ነው። እንደዚህ እያለ ይቀጥላል ማለት። ስለዚህ 8 ሰው ላይ ሲደርስ ይሄ ባለ 10 ሺህ ብር ማለት ነው። የመጀመሪያው ዙር 80 ሺህ ብር ያገኛል። ከዛ 80 ሺህ ብሩ ላይ ቀጣይ ወደ ሁለተኛ ዙር ለመድረስ ምን ያደርጋል? ከዚህ ከ80 ሺህ ብሩ ላይ 10% ተሰልቶ ቅድም አሳይቻችኋለሁ ማለት ነው። ተሰልቶ ወደዚህኛው ወደ ሁለተኛው ዙር ይቀጥላል ማለት ነው። ልክ ሶስተኛው ዙር ላይ ሲደርስ ሁለተኛው ዙር ሲደርስ ሶስተኛው ላይ እያለ እየተሸጋገረ ተሸጋገረ ይሄዳል ማለት ነው። እንግዲህ የመጨረሻው ጥቅል ፎር የሚል ነው እንደምታዩት። ይሄ 20 ሺህ ብር ነው የሚጥለው። የመመዝገቢያ 4040 ብር ነው የሚያስገባው ማለት ነው። የመጀመሪያ ዙር 160 ሺህ ብር ያገኛል። ከዛ ወደ ሁለተኛው መሻገር ፈልጋለሁ ካለ አሁንም ይህም ልክ በዛ መንገድ በ10% ተሰልቶ ወደ ሁለተኛው ዙር ወደ ሶስተኛው ዙር እያለ ይቀጥላል ማለት ነው። በነገራችን ላይ እዚህ ያሉት ዶክመንቶች ራሱን የቻለ ማብራሪያ ያስፈልጋችኋል። እዚህ ላይ እንደምታዩት እናንተ ማንበብ ትችላላችሁ ማለት ነው። ዶክመንቱን ከፈለጋችሁ ትልክላችኋለሁኝ። ምንድን ነው የሚለውን ማየት ትችላላችሁ፣ በአካል ማጣራት ትችላላችሁ። መመዝገብ የምትፈልጉ ሰዎች ኢንቦክስ አድርጉኝ፣ ወይም ስልክ ቁጥርም አለኝ። በዛ ስልክ ቁጥር 0927 67 04 62 ደውላችሁ ያለውን ነገር መጠየቅ ትችላላችሁ። በየትኛውም ቦታ እና ሰዓት መጠየቅ ትችላላችሁ ማለት ነው። እዚህ ላይ ላይሰንሱን በደንብ ማየት አለባችሁ። ይኸው ህጋዊ የሆነ ፍቃድ ያለው 10 መስሪያ ቤት አሁን ወደ 11ኛ ቅርንጫፉን እየከፈተ ነው። ህጋዊ የሆነ የፍቅር ማዕድ ድርጅት ነው ማለት ነው። ስለዚህ በደንብ ቼክ አድርጋችሁ ስራውን መጀመር ትችላላችሁ ማለት ነው። ስለዚህ እንግዲህ ከእቁብ ጋር የሚለየው ቅድም እንደነገርኋችሁ ይሄ አንዴ ብቻ ነው የምታስገቡት፣ ከዛ ያንን ነው እያሳደጋችሁ የምትሄዱት እንጂ እንደዚህ በየወር በሁለት ወር ምናምን የሚጣል ነገር አይደለም። ይህንን በደንብ አስምራችሁ መያዝ አለባችሁ ማለት ነው። እዚህ ላይ አመሰራረቱም ሁሉም ነገር አለ። መቼ እንደተመሰረተ፣ አላማው፣
ምንድን ነው ቪዥኑ ምንድን ነው የሚለውም እሱ ሁሉ ስላለ የምትፈልጉ ሰዎች መመዝገብ የምትፈልጉ ሰዎች ይህን ስለምልክላችሁ ማየት ትችላላችሁ። ሁሉን ነገር በደንብ ማየት ስለምትችሉ ችግር የለውም። ዋናው ነገር ስራው እንዴት ነው መስራት የምንችለው የሚለውም ብዙ ኮንፊውዝ የሆኑ ሰዎች ስላሉ እሱን ለማብራራት ነው የፈለኩት። እኔ በደንብ ማሳየት የፈለኩት እነዚህ ላይ ነው። ለምሳሌ አንደኛና ሁለተኛ ዙር 5000 ብር ጥሎ 40000 ብር እንዴት ነው የሚደርሰኝ የሚል ብዙ ሰው ኮንፊውዝድ ስለሆነ እንግዲህ እንደነገርኳችሁ ነው። ሶስተኛው ዙር ላይ ሲደርስ 400000 ብር ነው የሚያገኘው። እንደምታዩት እዚህ ላይ ሶስተኛ ዙር ይላል። እሱ እንዴት ነው የሚደርሰው? መጀመሪያ አንደኛ ዙርን ከገባ በኋላ ከዛ ቀጥሎ ደግሞ ሁለተኛ ዙርን ሁለተኛው ዙር ላይ እንዴት ነው የምገባው ካላችሁ ከአንደኛው ዙር ከደረሳችሁ በኋላ ከአንደኛው ዙር ከ40 ሺህ ላይ 10% ተሰልቶ ወደ ሁለተኛው ዙር ትገባላችሁ ማለት ነው። ሶስተኛው ዙር ላይም ከሁለተኛው ዙር ላይ ተሰልቶ 10% ወደ ሶስተኛው ዙር ትገባላችሁ ማለት ነው። እንደዚህ እያለ ይቀጥላል። እንግዲህ ሌሎችን ፓኬጆች እስከ 4 ያሉትን ማየት ትችላላችሁ። ስለዚህ አቅሙ ያላችሁ ባለ 10000 ብር፣ ባለ 15000፣ ባለ 20000 ብር እያለ ያው የምትቆጥቡት ሲጨምር የምታገኙት ገቢም ይጨምራል ማለት ነው። ይሄ የታወቀ ነው። ሌላውን መድገም የምፈልገው መቼ ነው ቁም ይደርሰኝ ላላችሁኝ፣ ቁም ይደርሳችሁ እንግዲህ ነግሬያችኋለሁ። በጣም ፈጣን ከሆናችሁ በአንድ ሳምንት ሊሆን ይችላል። ፈጣን ካልሆናችሁ ደግሞ አንድ ዓመትም ከዛም በላይም ሊሆን ይችላል ማለት ነው። ስለዚህ የአብዛኞቻችሁ ጥያቄ ደግሞ ለምሳሌ እንዴት ነው አሁን ሁለት ሰው ማገኘው የሚለው ነው። ለምሳሌ አሁን እንግዲህ ቤተሰብ አለን፣ እህት ወንድም አለን አይደል? እንዲህ በዛ ስር እኮ እነሱንም መጥቀም እንችላለን እኮ ወደዚህ እንዲገቡ በማድረግ እንዲቆጥቡ በማድረግ ሁለት ሰው ማግኘት በጣም ቀላል ነው ማለት ነው። ስለዚህ ቤተሰብ አለ፣ በዛ ስር እንዲገቡ በማድረግ ጓደኞቻችን እንዲገቡ በማድረግ ስራውን መጀመር ይቻላል ማለት ነው። ማለት አብዛኞቻችሁ መግባት እንደምትፈልጉ ትነግሩኛላችሁ፣ ግን እንዳትገቡ የሚያደርጋችሁ ባላገኝስ ይህን የሚለው ነው። ስለዚህ ከቤተሰብ ጀምሮ ከእህት ወንድም ከጓደኛ ይጀምራል ማለት ነው። ሌላው መረዳት ያለባቸው አሁን የምደግመው ነገር ብሩን ስታስገቡ የምታስገቡት ኢንቫይት ላደረጋችሁ ሰው አይደለም። ተረኛ የሆነን ሰው እዛው ላይ ያሳያችኋል። በዛ ሰው ነው የምታስገቡለት እንጂ ኢንቫይት ለሚያደርጋችሁ አይደለም። አብዛኞቻችሁ እንደዛ ብላችሁ ስለምትረዱ ማለት ነው። ስለዚህ ከዛው ላይ ሲስተሙ ላይ ያሳያችኋል። ከተመዘገባችሁ በኋላ ማነው ተረኛው የሚለውን ማለት በየትኛው ባንክ ነው የሚለውን የባንክ ቁጥሩ የትኛው ነው የሚለውን እዛ ላይ ስለሚያሳያችሁ በዛ ነው የምታስገቡለት ማለት። ከተመዘገባችሁ በኋላ ሁሉን ነገር ያሳያችኋል ማለት ነው። ለምሳሌ እዚህ ላይ ማየት እንችላለን። አሁን 40000 ብር ደረስን እንበልና ከዛስ እንዴት ነው የሚለውን በፐርሰንት ሲሰላ እዚህ ላይ ማየት ትችላላችሁ። ለምሳሌ 40000 አንደኛው ዙር ላይ ደረሳችሁ እንበል። ከዛ 10% ሲሰላ ቀሪ ብር ይላል 36000 ብር ይደርሳችኋል ማለት ነው። አሁን ወደ ሁለተኛው ዙር ለመሸጋገር ስለሆነ ከደረሰን ላይ ለቀጣይ የሚጣል ብር ይላል የሚጣል 15000 ብር ትጥላላችሁ። ከየት? ከሁለተኛው ዙር ላይ የትኛውን ለማግኘት? 220000 ብር ለማግኘት ማለት ነው። ቅድም አይታችሁታል አይደለ? ስለዚህ 10% ተሰልቶ ስንት 15000 ያስገባችሁ የተጣራ ስንት ይሆናል ማለት ነው? 21000 ብር ወደ ኪሳችሁ እንትን ይላል ማለት ነው፣ ይገባል ማለት ነው። ስለዚህ ቀጠላችሁ ማለት ነው። ከድርጅቱ ጋር አብራችሁ እየቀጠላችሁ ነው፣ ትርፋችሁን እያገኛችሁ ነው ማለት ነው። ስለዚህ በ5000 ብር 21000 ብር ትርፍ አገኛችሁ። ወደ ቀጣይ ወደ 120000 ብር ለማግኘት ደግሞ ተቀላቀላችሁ ማለት ነው። ትርፍ ስንት አገኛችሁ? የተጣራ 21000 ብር ማለት ነው። እሺ 120000 አሁን ሁለተኛው ዙር ላይ ይገባናል። ናየ 120000 ብር ላይ ስትደርሱ 10% ከዛ 108 ቀሪ አለ። ከደረሰን ላይ ለቀጣይ የሚጣል 50000 ብር የተጣራ 58000 ብር ማለት ነው የሚደርሳችሁ። 400000 ብር ልክ 10% 360000 ብር ከዛ ከደረሰን ላይ ወደ ቀጣይ 5000 የተጣራ 355000 ብር ማለት ነው። እንደዚህ እያለ ይቀጥላል። ለቀጣይ ዙር እቁብ ተጥሎና የሊንክ ተከፍሎ የቀረን ይላል 434000 ብር ቶታል ይሆናል ማለት ነው ድምር። ስለዚህ ይህንን ይመስላል እንግዲህ አሰራሩ ማለት ነው። በደንብ
ያን ታክል ባላብራራውም ግን ያው በደንብ ሂንት ያገኛችሁ ይመስለኛል። ስለዚህ ከባህላዊ ቁ ጋር እንግዲህ የሚለየው ይህንን ይመስላል ማለት ነው። እንግዲህ እናንተ ከዛው ላይ ማየት ትችላላችሁ፣ ልዩነቱ ምንድን ነው የሚለውን እራሳችሁ መረዳት ትችላላችሁ ማለት ነው። ስለዚህ ስራውን መጀመር የምትፈልጉ አሁኑኑ ጀምሩት። ኢንቦክስ አድርጉኝ፣ ወይም ደግሞ ቴሌግራም አለ፣ በስልክም ቅድም በነገርኳችሁ ስልክ መደወል ትችላላችሁ፣ በዛ መመዝገብ ትችላላችሁ። አስመዘግባችኋለሁ። ቅድም ባልኳችሁ መሰረት እናንተ ሲስተሙ ላይ ገብታችሁ ሁሉን ነገር መስራት ትችላላችሁ ማለት ነው። እንግዲህ አንዳንድ ሰዎች ደግሞ ለምሳሌ አሁን የፍቅር ማዕድ እንዴት ነው ትርፍ የሚያገኘው በምንድን ነው ይላል። ትርፍ የሚያገኘው አንደኛ ሰዎች ሲመዘገቡ ለድርጅቱ ነው እንትን የሚለው። ሌላኛው እንግዲህ ለምሳሌ አንደኛ ዙር ላይ ሲደርስ ቅድም እንደነገርኳቸው በፐርሰንት አለ፣ እዛ ፐርሰንት ላይ ተሰልቶ ይቆረጥበታል ማለት ነው። ሰርቪስ ቻርጅ የሚባል አለ፣ በዚያ መንገድ ያገኛል ማለት ነው። አብዛኞቻችሁ ስለምጠይቁኝ ማለት ነው። ስለዚህ በዚህ መንገድ ያገኛል፣ ሌሎች ሰዎችንም ትርፋማ ያደርጋል ማለት ነው እንዳያችሁት።